Hi እንዴት ናችሁ? So በዚህኛው ቪዲዮ ያው Azure Fundamentals ኮርስ ላይ ነው ያለነው። ይሄ አራተኛ ቪዲዮአችን ነው። So በዚህ ቪዲዮ የምናየው what is consumption based model የሚለው ነው። So cloud pricing model ስንል ሁለት አይነት at least basically ሁለት አይነት pricing ሞዴሎች አሉ። አንደኛው pricing model consumption based pricing model የሚሉት ነው። like pay as you go ማለት ነው። በተጠቀምነው መጠን እንከፍላለን። so ሁለት virtual machine create ካረኩኝ virtual machine ራሙ እንደዚህ የሆነ hard disk እንደዚህ የሆነ ፕሮሰሰሩ እንደዚህ የሆነ ብለን ዲፋይን ካረግን ለዛ ዲፋይን ላደረኩት ነው መከፍለው። ያንን ዲፋይን ላደረኩት ቨርቹዋል ማሽን ክሬት ላደረኩት ቨርቹዋል ማሽን ለተጠቀምኩበት ሰዓት ካልኩሌት ተደርጎ ነው መከፍለው። ሶ ቀን ብቻ ከሆነ የምጠቀምበት ቨርቹዋል ማሽኑ ቀን እጠቀምበታለሁ። ማታ ትቻው ከመሄድ ስቶፕ አድርጌው እሄዳለሁ። ሶ ስቶፕ ካረኩት አይቆጥርም ማለት ነው። ሶ ኮንሰምፕሽን ቤዝድ ሞዴል ማለት እሱ ነው። በፈለግን ሰዓት ስዊች እናደርገዋለን። ኦኬ ዴዲኬትድ ሆስቲንግ ወይም ዴዲኬትድ ቢሊንግ ስንል ግን ክላውድ ላይ ሆኖ ግን ፐር ኮንሰምፕሽን ከሚሆን ለአንድ አመት ይሄንን ቨርቹዋል ማሽን ለአንድ አመት ፈልገዋለሁ ብዬ ዴዲኬትድ ሆስቲንግ ሰርቪስ መግዛት እችላለሁ። ሶ ለአንድ አመት እከፍልበታለሁ እና ፕራይሲንጉ አሪፍ ይሆናል። ለምሳሌ let's say በሰዓት 10 ሳንቲም ከሆነ የሚያስከፍለኝ ኮንሰምፕሽን ቤዝድ ሞዴል ላይ በሰዓት 10 ሳንቲም ከሆነ የሚያስከፍለኝ ዴዲኬትድ ሆስቲንግ ሲሆን በሰዓት 1 ሳንቲም ወይ 2 ሳንቲም ሊሆን ይችላል። ሶ ዋጋው በጣም ይቀንሳል። ግን ዴዲኬትድ ነን ለአንድ አመት ነው ካልኩሌት ተደርጎ ምን ከፍለው ማለት ነው። በየወሩ ልንከፍል እንችላለን ግን የአንድ አመት ውል ገብተናል ማለት ነው። ሶ ያንን ቨርቹዋል ማሽን አንድ ስፔሲፋይድ የሆነውን ቨርቹዋል ማሽን ኦን አርገነው ብንሄድ ስቶፕ አርገነው ብንሄድ መሃል ላይ ተርሚኔት ብናረገው it doesn't matter. so dedicated የሆነ ሰርቨር አሎኬት አድርጌያለሁ እንደማለት ነው የሚሆነው። so cloud pricing model ላይ እነዚህ ሁለቱን ያሉ እንዴት ነው አፕላይ የምናረጋቸው የሚለው actually ያው ትሬኒንጉ የአዙር ስለሆነ አሁን ቤዚክ የክላውድ ኮንሰፕቶችን ጨርሰን አዙር ላይ ስንገባ እንዴት ነው ኮንሰምፕሽን ቤዝድ ሞዴልን የምንጠቀመው እንዴት ነው ዴዲኬትድ ሆስቲንግ ወይም ዴዲኬትድ ቢሊንግን የምንጠቀመው የሚለው እናያለን። ሶ ቤዚክ አይዲያው ዴፊኒሽኑና ኮንሰፕቱ ግን ይሄ ነው። ሶ አይ ቲንክ ግልጽ ነው ብዬ አስባለሁ። ማንኛውም አይነት ጥያቄ ካላችሁ ግልጽ ያልሆነ ነገር ወይም አካሄዱ ላይ አስተያየት ካላችሁ ኮሜንት ሴክሽን ላይ በጽፉልን ይደርሰናል። አዲስ ከሆናችሁ ለቻናላችን ሰብስክራይብ ማድረግ አትርሱ። ቪዲዮአችንን ላይክ አድርጉልን። ለጓደኞቻችሁ ሼር በማድረግ አግዙን። በሚቀጥለው ቪዲዮ ስንገናኝ የምናየው ምንድነው types of cloud services ወይም ሞዴሎቹን ነው የምናየው። ሶ infrastructure as a service platform as a service እና software as a service የሚባሉ ሰርቪስ ታይፖች አሉ። ሶ እነሱን ነው የምናየው ፕላስ shared responsibility model ማለት ምንድነው የሚለውን ነው የምናየው። ሶ ስለተከታተላችሁ እናመሰግናለን። የሚቀጥለው ቪዲዮ ላይ እንገናኝ። ባይ። እሺ ስለተከታተላችሁ እናመሰግናለን። ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን። በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን። አስተያየታችሁን ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅሬ ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉት ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል። አይተን እናስተካክላለን ስህተታችንን። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎችን ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።